ታላቅ የሳቅ ምሽት በሲያትል ዋሽንግተን። እኔ ተገናኝቼ ይላል ያገሬ ሰው ያለ ጤን ምዘራ በአፉ ማይቀር። October 26 ከሶስት ሰዓት ጀምሮ ቦኖ ኮምስታሬ ይላል የጣሊያን ሰው ያለ ማስታር በአፉ ማይቀር። ቀጠሮትን ከክበበ ጎዳ ጋር በኪንግ ሆል ያድርጉ። ከረሾስ ፓሲቫ ይላል የራሻ ሰው ያለ ድምጽ በጣም ባፉ ማይቀር። የምግቢያ ትኬቶችን በተለያዩ የአበሻ ስቶሮች ያገኙታል። ሽንፓን ሽንሹን ሻንሽን ሽንፓን ይላል የቻይና ሰው ያለ ኢትዮጵያ በጣም ባፉ ማይቀር። እና እስጥልኝ ኤስዲ ኮምፒውተር እንባላለን። ኮምፒውተር ቢበላሽቦ ቫይረስ ቢያስቸግሮት ወደ ኤስዲ ኮምፒውተር ጥገና ያመጡት። አዳዲስና ያገለግሉ ኮምፒውተሮችን በተመጣጣኝ ዋጋ እንሸጣለን። ስልክ ቢበላሽቦ፣ ስክሪን ቢሰበርቦ፣ ኮኔክሽን ቢያስቸግሮት ወደ ኤስዲ ያመጡት። ኮትት እንባላለን። ቲሸርቶች፣ ሱሪዎች፣ ጂንሶች፣ ተለያዩ ኮፍያዎችና መንጽሮች ተዘጋጅተውልዎታል። ባጭር ጊዜ ውስጥ መላው ዓለምን አስደንቀናል። ስማችንም ከፍ ብሏል። ይምጡ ይሸምቱ። አድራሻችን መገናኛ 22 ባታ ህንጻ ቦሌ መድኃኒዓለም ሞል ሁለተኛ ፎቅ ላይ እንገኛለን። ይቅርታ አዋዜ አዋዜ ምቼ አልጠቀሱም እኮ። ናዝሬት ገበያና ሬስቶራንት ናዝሬት ብቅ ይበሉ። ያሰኙትን ሸማምተው ይመለሳሉ። የበሬና የበግ ስጋም አለን። ለቁርጥ፣ ለጥብስ፣ ለክትፎ እኛ ጋር መጥቶ ምን ታቶ ናዝሬት። ጂፒኤስ አይደለም ጅብ ራሱ በመኪና በግድ ነው የሚሄደው። ጅብ የሚባል መኪና ይዞ ሄደና አሉ ገና ሲከፍታት ጂፒኤስዋን ዋይርለስ ኮኔክት። አዳዲስና ያገለግሉ ኮምፒውተሮችን እንሸጣለን። ስልኮችም አሉን። ቲሞባይል፣ ሲምፕል ሞባይል፣ የተሰበሩ ውሃ አስተገቡ። እንሰራለን፣ እንጠግናለን። ዋይርለስ ኮኔክት። ለተሰበሩ ችግሮች ለሚነቃቀሉ ሁሉ መፍትሄ ተገኝቷል። እርሶ ብቻ ወደ ሊዲያ የውበት ሳሎን ብቅ ይበሉ። ጸጉሮትን አጥበን ተኩሰን እናስተካክሎታለን። ለሰርግ፣ ለልደት፣ ለተለያየ ዝግጅት ማማር ካሰቡ ወደኛ ጋር ብቅ ይበሉ። በከተማችን ለመጀመሪያ ጊዜ በራሷ ስም ሻምፖና ኮንዲሽነር ያዘዘችው ሊዲያ ኬ የተሰኘውን ምርጥ ሻምፖና ኮንዲሽነር ገዝተው ይደሰቱበት። ሊዲያ የውበት ሳሎን። If you suffer from back or neck pain from a work or sports injury or an auto accident, International Chiropractic is here to help. Dr. Joseph Ayala is a neck and lower back pain specialist, offering massage, acupuncture, and chiropractic services, and utilizing X-ray and computerized ROM at International Chiropractic. We speak your language. Call us at 877-977-8910. ከመቶ 50 ብር ጀምሮ ቤት ድረስ እናመጣለን። ንጹህ የበግ ስጋ አገልግሎት። አይኔ ደግሞ ያጫጫ ነው። ግሬ መዳን ተላቀ ብሏል። ታጣ ሰሽ ነው። ወለም አሰሽ ነው። ወለም አሰሽ ነው። አምስት ልጅ አሰሽ ነው።